አዲስና ወቅታዊ ባንክ በመስራት ላይ የቤት ባለቤት የመሆንና ሀብት የመፍጠር ጉዞ በገንዘብ እጥረት ምክንያት ህልሞ ሆኖ እንዲያቀር የሚያግዝ አለኝ ታይ የመጣ ነው ኦቪድ ቤቶች ባንክ አክሲዮን ማኅበር ከብሔራዊ ባንክ ፍቃድ በማግኘት የቤት መግዣና መስሪያ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጣት ለባለ አክሲዮኖች ጠቀሚያንና ዘላቂ ትርፍ የሚያስገኝ ባንክ መግዛት የሚቻለው የአክሲዮን መነሻ ከ200 ብር ጀምሮ ነው የአክሲዮኑ 25 በመቶ በቅድሚያ ይከፈላል አክሲዮኖቹ በኢትዮጵያ ንግድ ባንክ በዘመን ባንክ በህብረት ባንክ በአማራ ባንክ በዳሽን ባንክ በፀሐይ ባንክ በወጋገን ባንክ በኦሮሚያ ኮርፖሬቲቭ ባንክና በአቢሲኒያ ባንኮች በመሸጥ ላይ ነው ለተጨማሪ መረጃ አትላስ ፕላቲኒየም ፕላዛ አራተኛ ፎቅ ይምጡ ወይም በስልቅ ቁጥር 09041511 ይደውሉ ወይም ቤቶች ባንክ ኮም ላይ ያገኙናል ሕልሞን ይኑሩ ሀብት ይፍጠሩ ኦቪድ ቤቶች ባንክ አክሲዮን ማኅበር በምሥራታ ላይ ይህ አባዜ ነው ራሽያ ዛሬም ዩክሬንን በሚሳይል ሩምታና በሷለባ ወጀ ወገረች በተለይ የበረት ዓመት ያረፈባት የፖላንድ ጎረቤት ምዕራባዊቷ የዩክሬን ከተማ ላቪቭ ናች ቢያንስ ሰባት ሰዎች ተገድለዋል ብዙዎች ቆስለዋል ፖላንድንም ስጋት ላይ የጣለው ንረታ ለመመከት የኔቶ አባሏ ሰው የጦር ጀቶች ለምናልባቱ አየር ላይ መውጣቱ ነበረባቸው የላቪቭ ክፍለ ሀገር መሪዎች ግዛታችን መሃል የሚገኙ ታሪካዊ ሕንፃዎቻችን ፈራርሰዋል ብለዋል በፍርስራሾቹ መሃል ቆመው የተናገሩት የከተማዋ ከንትማ በቴሌግራም ገጻቸው እንደገለጹት ከመኖሪያ ቤት እስከ ክሊኒኮች ድረስ ከ5ምሳ የበለጡ የከተማዋ ማዕከላዊ ህንፃዎች የተለያየ ጉዳት ደርሶባቸዋል የፖላንድ ጦር ኃይሎች የዘመቻ እዝ በየክስ ገጹ እንደገለጸው። የፖላንድና የአጋር ኃይሎች የጦር ጀቶች ኢላማ ፍለጋ የዋርሶን ሰማይ ዳሰዋል ራሽያ ፖላንድን ጭምር እንቅልፍ ካሳጣ የዛሬ ንጋት የላቪቭ ከተማ ቅጥቀጠዋ በተጨማሪ ርሰ ከተማዪቱን ኬቭና ሌሎች አያሌ ግዛቶች መታለች ስለደረሰው ጉዳት የተሰጠ መግለጫ የለም ሞስኮ ባለፉት ሁለት ሳምንታት ብቻ የዩክሬንን የሠራ አካላት በመቶዎች በሚቆጠሩ የሚሳይል ሩምታዎችና የሰው አልባ ወጀቦች ነርታለች የራሽያ ወታደራዊ የኢንተርኔት ከታቢዎች እንደሚሉት ይህ የራሽያ ክትከታ ለዩክሬን የኮርስ ወረራ የተሰጠ ምላሽ ነው ለመነሻነት ዛሬ ያሉት ትኩስ ወሬ ነው አለም እንግዲህ ሩሲያ ቃል በገባችው መሰረት በኩስክላይ ላይ ዩክሬን ለቃጣችው ቅጣት ተገቢው ምላሽ እየተሰጠ ነው ማለት እንችላለን ኬብ ሁለት ዓመት ሙሉ የአላቋረጠ የድብደባ ኢላማ ናት በነገራችን ላይ በቋሚነት ራሲያ የምትሰጠው መግለጫ ምንም እንኳ ከዩክሬን የሚሰጠው መግለጫና የተለያየ ማብራሪያ የራሱ አላማና ተልኮ ያለው ቢሆንም አንድም ጊዜ ከወታደራዊ እና ከኢንዱስትሪያዊ ኢላማዎች ውጪ ተኩሰንም መተን የማናቅም ነው የምትለው ስለዚህ ለምሳሌ ያክል አሁን ላቢብ ውስጥ ምንድን የመታቸው የሚለውን ከራሽያ መስማት አለብን ሰሞኑን ግን ራሽያ የያዘችው ነገር ዝም ነው አንዳንድ ጊዜ በስፋት መግለጫ ትሰጣለች የትናንቱን ድብደባ ለምሳሌ ያክል 51 ሆነዋል የሞት ሰዎች ከ219 ደርሰዋል ቁስለኞቹ እነዚህ እጩዎችና እጩ መኮንኖችና ወታደሮች እንደሆኑ ነው የሚገመተው እነዚህ ቁስለኞቹ ሰልፍ ላይ እንዳሉና የምግብ አዳራሻቸው ውስጥ እንዳሉ ነው የተመቱት ስለዚህ ለምሳሌ ያክል የኩርስክን ወረራ በቀል ወይም ደግሞ ለዛ ምላሽ ተብሎ ከተጠቀሱት በመቶዎች የሚቆጠሩ ድብደባዎች መካከል ባለፉት ሁለት ሳምንታት ከተካሄዱት ውስጥ ለምሳሌ በአንዱ የተመታ ሆቴል ነበር ህንፃዎችም አሁን እነሱን ገብተ ስትመለከት የአየር ኃይል አብራሪዎች አብራሪዎች ያረፉባቸው ህንፃዎች ናቸው የተመቱት ገብተዋል ነገሩ ከውጭ ስታየው ወይ ሆቴል ሊሆን ይችላል ወይም አንድ ንፃ ሊሆን ይችላል አየር ኃይሎች በዚህ ውጊያ ላይ ዩክሬን የራሽያን የአየረ በላይነት ለመቋቋም የሚያስችል የአውሮፕላንም አብራሪም የለትም እንደገና ደግሞ እነዚህ ኤፍ 1ስራስድስቶችን አንደኛውን ዙር ተረክባለች እነዚህን የሚያበሩ አብራሪዎችን ለማፍራ በስድስት ወር ውስጥ ነው ማድረስ የነበረባት አሜሪካ አውሮፓ የተለያየ ቦታ ሰልጥ ነው ማለት ነው ስለዚህ የሚያወላዳ የሚያወላዳ አቅም የላትም አሁን ባለፈው የወደቀው በጣም የአየር ኃይሏ አይን የሆነ አብራሪ ነው በተለይም በዘመቻ ላይ ተሳታፊ ነው ምዕራባውያን ለዩክሬን ኤፋ 16 ጦር መስጠት አለባቸው በሚል ዘመቻ መንግስትን ያገዘ ነው በጣም እና በጣም ተዋቂ ነው እና እንደሱ ተዋቂ የነበረ ከሱ በፊት በጣም ታዋቂ የነበረ አንድ ፓይለት በውጊያ ላይ ሞቷል አሁን ይሄኛው ይህን ኤፍ 16 ይዞ የራሽያን የሚሳኤል የሰው አልባ በላ ለማክሸፍ አየር ላይ ነበረ አሁን ከዩክሬን እንደምንሰማው ይህ ፓይለት ከና አውሮፕላኑ አውሮፕላኑ ተመቶ ተገሏል ይህ ፓይለት እና በጣም በጣም ዩክሬንን የጎዳ ነው የዩክሬን አየር ኃይልን ቅስም የሰበረ ነው እንደነገርኩ በጣም የውጊያ ልምድ ያለው ለብዙ ባልደረቦቹ መተማመኛ የሆነ በሁሉም ዘርፍ አለ አደለም እና የዩክሬን በዚህ ጦርነት የመራብያን ኤፍ 16 ጦር ጌቶችን አግኝታ ሰማዩን ከራሲ አየር ኃይሎች ጋር መሻማት መጋራት እንዳለባት የሚያምን ጽኑ አብራሪዋ ነው ይህ ፓይለት የአብራሪ ተመቶ የወደቀው አንደኛ ኤፍ 16 ተለምኖ ተለቅተው ያገኙት ነው ይህን ማሰብ ትችላለ ከዛ ሁሉ በላይ ይሄ የአየር ኃይሉ በጣም ገጽ የሆነ አብራሪ ልምድ ያለው አርበኛ እና ይሄ አብራሪ በፍልም ላይ ያለ የራሽያን ሚሳይሎች ሰዋልቦች እያከሸፈ እያለ ተመቶ የወደቀው በራሷ ማን በራሷ የዩክሬን የአየር መከላከያ ነው በፓትሪዮት ሚሳይል እንደዚህ ተመቶ ነው እና በይፋ ዩክሬን ያለችው አይ እኔ አላቅም ጉዳዩ እንዲጣራ ዓለም አቀፍ አጣሪዎችም እንዲመጡ እንትን ብያለው ብላን ያለፈች ግን ወዲያውኑ የአየር ኃይል አዛዥን አባረዋል እና ራሽያ ለድብደባ ከመረጠቻቸው ቦታ ነግር ያለው ይሄ ኢንፎርሜሽን ላይ ተመርክዞ የሚካሄድ ጦርነት ነው ይሄ በጣም የሰለጠኑ አገራት ውጊያ ነው እና በተለይ ለራሽያ ቅርበት ያለው ነው በሰው በሰው አልባ በኤሌክትሮኒክስ በሳተላይት እነዚህ ሁሉ ሌላውን ሀገር የሚመርጁ ናቸው ስለዚህ አንዳንድ ኢላማዎች በድንገት የሚከፈቱት በዛ ሰዓት ላይ በመካሄድ ላይ ባለ ተነቃናቂ ተለዋዋጭ በሆነ ሁኔታ ላይ ተመስርተው ነው በሆነ አጋጣሚ የተወሰኑ የዩክሬን አየር ኃይል አባላት ያረፉበት ህንፃ ከፎቁም ተመርጦ ነው ያ ክፍል የተመታው ስለዚህ አንዳንድ ጊዜ ሰላማዊ ህንፃ ተብሎ ቢቀርብም ውስጥ ለውስጥ ብዙ ነገር አለ ኢላማ የሚደራረጉበት አመራሮች ስብሰባ ላይ እንዳሉ አማካሪዎች የሆነ ቦታ እንዳሉ ሁሉ እነሱ ላይ ተነጣጥሮ የሚሰነዘር እነሱ ደግሞ ከጥቃት ለመከላከል ብሎ ራሳቸውን አስቡነት ጠንቅቀው የሚመርጡት ቦታ ላይ ነው እንዲ ነገር የሚካሄደው ስለዚህ ውስጥ ለውስጥ በጣም ነው የሚጎዳዱት እና አሁን ለምሳሌ ላቢብ ና ላይ ያደረገቻቸው ጥቃቶች ዝርዝር እንግዲህ ከራሱ አልተሰጠም ግን ላቢብ ላይ ወደ ሀምሳ ህንፃዎች ተጎድተዋል ሲባል የትኞቹ ህንፃዎች በዋንኝነት ተመጥተዋል ለምን ተመቱ የሚለውን የግድ ከራሽያ መስማት አለብን ሌላው የሚገርም ነገር እንግዲህ ሌላው ምንድን ነው ከዚህ ከኩርስክ ዘመቻ ጋር አያይዘን የምናየው ማለት ነው እንደምታየው ይህ ሁሉ በመቶዎች የሚቆጠር የሚሳይል ሩንታና የሰው አልባ ወጀብ የዩክሬን የሰራ አካል ድብደባ የሚካሄደው ኩርስክን ስለወረረች ነው ወይም ኩርስክ ስለገባች ነው እና አሁን ያለው ሌተስት መረጃ ያው ዩክሬን ለመጨረሻ ጊዜ ያስታወቀችው መቶ አንድ አንድ መቶ አንድ ሁለት መቶ ካሬ ኪሎ ሜትር የሚሆን ቦታ ላይ ያረፉ ወደ መቶ ሴትልመንቶች ሰፈሮች ልትለው ትችላለን እነሱን ተቆጣጠር ያለው የሚል ነው እና ከዛ በኋላ ምሽግ እየቆፈሩ መሆኑን ያለው ኢንፎርሜሽን እና ይህን በተመለከተ ዩክሬን ውስጥ በጣም እርስ በርስ በጣም የተለያዩ አመለካከቶች አሉ ሁለት ዋና መጀመሪያ ላይ ብዙ ዩክሬናውያን ተደስተውበት እንደነበር ነው ዘገባው አሁን ግን በአንጻሩ ከፍተኛ ውግዘትና ትችት ያስከተለ ሆኗል የሚባለው የኩርስክ ምክንያቱም ዩክሬን ዶንባስን እያጣች ዶንባስ ከእጇ እየወጣች ኩርስክን ያዝን ብሎ ሽለላና ጭፈራ ድል ምንድን ነው የሚል ጥያቄ ነው እያቀረቡ ያሉት ይሄ በኤክስፐርቶችም በነዋሪዎችም ደረጃ ለምሳሌ የአንዷን ነዋሪ አስተያየት ልንገረ ሜንያ ይሎ ትባላለች የአርባ ሁለት ዓመት ሴት ናት እና ያነጋገራት አልጀዚራ ነው እና ይቺ ሴች ሁለት ክፍል ሁለት መኝታ ክፍል ያለው አፓርትመንት ውስጥ ነበር የምትኖረው አያቶቿ ናቸው ከኬቦር ሳሙዌር ወደዚህ ወደ ፖክሮቭስክ ወደ ዶንባስ መጥተው ፖክሮቭስክ ውስጥ መኖር የጀምሩት ፖክሮቭስክ በጣም በኢንዱስትሪ ያለማች ሁነኛና አይነተኛ የአውራ መንገድና የባቡር ጥልፍልፍ የትራንስፖርት አገልግሎት የሚሳለጥባት የዩክሬን የጦር ግንባር የጀርባ አጥንት ናት እና ዝች የሞቀችና የደራች በሰላሙ ጊዜ ነው ምል መኖር ከጀመረች ብዙ ዓመታቶች አልፈዋል አያቶቿ ናቸው እዚህ የመጡት አሁን አልጀዚራች ያነጋገሯት ልብሶቿን አንዳንድ አስፈላጊ የምትላቸውን ጥቃቀን እቃዎችና እንደዚሁም የህይወቱ አሻራዎች የሆኑ ፎቶግራፎች ትዝታዎቿን የሚሆኑ ነገሮችን ሻንጣ ውስጥ እያስገባች ነው እንደነገርኩ በሰላሙ ጊዜ ወደ አራት መቶ ሺህ ህዝብ ቢኖርባት የነበረች የደራች ከተማ ናት አሁን የቀረው ስልሳ ነበረ ስልሳሽሁን በየቀኑ አንድ ሺ አንድ ሺ አምስት መቶ እያሉ ነቃቅለ ነው የሚወጡት ሄደ የሚቀበላቸው ነገር ያለ እንዳይመስለ ቤታቸውን ሁሉን ነገር ጥለው ነው የሚሄዱት እና በሌላ ከተሞ ሌሎች ከተሞች በተፈናቃይነት ነው እዛ የሚቀበሏቸው ከዛ እንግዲህ በዛ በፋታ በሌሎ ጦርረፍት የምትገኝ ሀገር ናት የሆነ ቦታ የሆነ እንትን ውስጥ አድርገው ያስቀምጧቸዋል ማለት ነው ስለዚህ በውስጣቸው ያለውን ስብራት ማገናዘብ ትችላለ እና የፕሬዚደንት ቮሎዶሚር ዘለስኪን መንግስትና የጦር አዛዦቻቸውን ትረግማለች በነገራችን ላይ ዘለንስኪ ከፍተኛ ብወዛ እያደረጉ ነው የመንግስታቸውን እንደዚሁም ውጭ ጉዳይ ሚኒስትሩ በዚህ ጦርነት በጣም ተዋጊ ገጽ ናቸው ኩሌባ ከስልጣን ለመልቀቅ ጥያቄ ያቅርበዋል ፓርላማ ማጽደቅ አለበት ሌሎች ያቀረበዋሉ የግማሾቹን ፓርላማው ተቀብሏል የቀሪዎቹን ደግሞ ይዘዋል አይሆንም እና ዞሮ ዞሮ የስልጣን ሹምሽር እያደረጉ ነው ዘለንስኪ እና ዘለንስኪ በከፍተኛ ይሄ አፕቢት የሆነ ስሜት አላቸው ሌሎች ዩክሬናውያን በዚህ መንገድ ሲናገሩ በተስፋ መቁረጥ ሲናገሩ ዘለንስኪ ግን አንዳች የተሻለ ምዕራፍ ላይ እንዳሉ ሆነው ነው የሚናገሩት እና አሁን እንግዲህ መስከረም ገብተዋል በፈረንጅ ወደ አሜሪካ ይሄዳሉ እና የድል እቅዶቻቸውን ይዘው ነው የሚሄዱት ሳያስ ኩርስክን ጨምሮ ማለት ነው በቭላዲሚር ፑቲንና የጦር አዛዣቸው ኩርስክን እንደ ድል ነው የሚያዩት ይቺ ሴት ግን ምን ትላለች መሰለም

አሸነፉ ድል አገኙ ለመባል ነው ትኩረታቸው ከዛ ይልቅ የዩክሬንን መሬት መሬት እዚህና አሁን ሆነው መከላከልና ማዳን ሲኖርባቸው ነው የምትለው እንግዲህ ኩርስክ ማለት ለነዋሪዎች እየሰጠ ያለው ትርጉም ይሄ ነው እና ከሱ አባባል ጋር በርካታ ሚሊ ተንታኞች ይስማማሉ ይላል ዘገባው ከእሷ ወይም ብዙ ናቸው በተለያየ ጊዜ እኛም ለማቅረብ ሞክረናል ይስማማሉ ለምሳሌ ኒኮላይ ሚትሮኪን በጀርመን ብሬመን ዩኒቨርሲቲ ተመራማሪ ናቸው ጥያቄውን ላቀረበላቸው አልጀዚራ ሲነግሩት አዎ ይላሉ እንደዚህ ሁለት ዘመቻዎች በትይዩ ይሄዱ ያሉ ሁነቶች ናቸው ይላሉ በዚህ በኩል ለምሳሌ ፖክሮበስ ክራሽያ እየያዘችው ነው በዛ በኩል ደግሞ ኩርስክ ላይ ብሪሊያንት በሆነ ሀሳብ መቆጣጠር ችለናል ተላለች ዩክሬን እነዚህ ሁለቱ በትይዩ እየሄዱ ነው ያሉት ይላሉ ምን ይላሉ እሳቸው ኩርስክ ላይ ባለፉት ሁለት ሳምንታት ተገኙ ከተባሉ ትንሽ ድሎች ድሎት ቢኖሩም ሌላ ምንም ነገር የተገኘም ሆነ ሊገባ የሚችል ነገር የለም ይላሉ አየ እንደ ድል አገኘውት ብለ የምታሳየው ብትጨብጠው ነገር ይሁር ትንሽ ብለው ነው ያስቀመጡት እሳቸው እና ከዛ ውጭ ግን ዘሆል የኩርስክ ጦርነት ፐርፐዝ ምን እንደሆነ ልትረዳ ትችሉ ብለሚል ራሽያ ግን በአንጻሩ ይላሉ ኩርስክ ያለውን ሁኔታ ለመጋተር ለማቆም ወሳኝ መልሶ ማጥቃት እስክታደርግ ድረስ ማለት ነው በጣም በጣት በጥቂት ጥቂት ከጦር ግንባሯ በጣም ጥቂት ሀይል ነው የቀነሰችው ልት በተዋጅነት እነሱን ወስዳ ገና በልምምድ ላይ በትሬኒንግ ላይ የነበሩትንና የቸቸን ተዋጊዎችን አካታ ነው ያቆመችው እዚ ያለውን ጦርነት በዚህ ሁኔታ ሁኔታ ያለውን የተጋፈጠችው የገታቸው በዚህ ነው አሉ ዋና ተዋጊና መቻሄሏን ግን በፈረጠመበት ቦታ አልነካችሁ እንዳለን ያቆየችው እዛ ላይ ይላሉ ይህም በመሆኑ አጠቃላይ የቀራትን የዶንባስ ግዛት ለመውሰድ የሚያስችሏት የድል ከፍታዎች ካልናቸው ውስጥ ዋናውን እና ትልቁን ፖክሎብስክን ሽልማቷ ልታደርግ በር ላይ ይቆዋል በየቀኑ ኢንች በኢንች ነው ወደፊት እየተደረገ ያለው ጉዞ በአንጻሩ ደግሞ ጦር ግንባሩ ላይ በቀጥታ በግንባሩ መጥተውን የሚገቡት ነው የሚሉት በጊ በተለያየ አቅጣጫ ፖክሮብስክን ታጠቃለ የከበበች ነው የምትመጣው ራሽያ አጠቃላይ ነገር ግን በፊት ለፊት በኩል ገጥማ ነው የምታሸንፈው ነው የሚሉት ምክንያቱም አሁን ጦር ግንባሩ ላይ የቀረው ዩክሬን ኩርስክ ላይ ያንን ውጊያ ለማድረግ ምርጥ የሆኑ በውጊያ የዳበሩ የተለያየ ወታደራዊ ስፔሻሊቲ ያላቸው የደነደኑና የገነገኑ ወታደሮችን ነው አስባስባዛ እዛ ይገባቸው ነው የሚሉት አየ ዶንባስን እንዲያድኖ እስከ መጨረሻው ደቂቃ ድረስ ሊፋንሙ የሚችሉትን ምርጥ ኃይሎች ነው ይዛ ኩርስክ ሄደችው በእነሱ ቦታውን ያሉት ግን አጽሞችን የደረደረችው የሚል የከፋትችት ነው እየሰነዘሩ ያሉት ይገርመል ስለዚህ ምንድን የኩርስክ ፋይዳ ዶንባስን እያጣን የሚል ነው ዶንባስ ደግሞ የራሽያ የመጨረሻ የዚህ ጦርነት ዋንጫዋ ነው ዋናው የጦርነቱ ዓላማ ዶንባስን መጠቅለል ነው ዶንባስ ማለት ዶነትስክና ሉሃንስክ ማለት ነው አሁን ክራማቱርስክና ስሎቪያንስክን ለመያዝ እነ ፖክሮቭስክ እዛ ጋር እንደዚህ የሚባሉት ደጋግመን ያልናቸው እነዚህ በጣም ተያያዥ የሆኑና ቀለበቶች ናቸው እነዚህ ቦታዎች ላይ ከቆመች በኋላ ዶንባስን ለማዳን እዚህ ጋር የሚባል ማስቸያ ቦታ የለውም ስለዚህ ራሽያ ወይም ቪላዲሚር ፑቲን ዶንባስን ዋንጫቸውን ለመያዝ አፋፍ ደርሷል እዚ ጋ ነው ልንመክት የሚገባው ዶንባስን ለናድን የሚገባው እዚ ጋ ሆኖ ሳለ ኩርስክ የገባልበት ምክንያት ምንድን ነው በኩርስክ በኩል ድል አገኘን ለማለት ይፈመራል የሆነ ድል ለማስባል የተደረገ ነው ስለዚህ የዩክሬን ህዝብና መሪዎቹ በተለያየ ነው የሚኖሩት አለም በጣም የሚገርመው ገና ዩክሬን ወደ ክሩስክ በገባችበት ሰዓት ዓለም አቀፍ ተንታኞች ፋይዳ የሌለው ነገር ነው ውጤት ሊያመጣ የሚችል አይደለም ብለው ነበረ እና እንግዲህ አሁን የዩክሬን ዜጎችም ደግሞ ስንመለከት ይህንኑ ነገር እያረጋገጡ ነው ያሉት ዩክሬን በሂደት የሽንፈት ጽዋዋን እየተጎነጨች ነው ማለት እንችላለን አለም ማለት እንችላለን ሳሁን በተግባር እየታያል ለምሳሌ እኙ ተንታኝ ምን ይላሉ ጦርነቱ እንግዲህ ጦርነቱ እንደተጀመረ አድማጮቻችን ሄን እንዲያስታውስ ነው ራሽያ ዶንባስ እንዳለ ነው ከዶንባስ ውጭ ደግሞ ዛፖሪዥያ የሚባለውን ሶስት አራተኛው በየራሽያ ነው ራሱን የቻለ ግዛት ነው እና አሁንም በዚህ ካለፈው የዩክሬን መልሶ ማጥቃት በኋላ ራሽያኖች አያሌ የተለያዩ ትናንሽ ግዛቶችን እያስመለሱ እየጠቃደሉ ነው ያሉት ነው እና ምንድን ያሉት በሚቀጥሉት ሁለት ሳምንታት ዩክሬን ዛፖሪዥያ ላይ ያላትን አጠቃላይ የጦር ግንባር ሙሉ በሙሉ በሚቀጥሉት ሁለት ሳምንታት ቶታሊ ልታጣ ማለት ኮላፕስ አድርጎ እግራቸውን ነቅለው ዛፖሪዥያን ሰጥተው ወደሚሄዱበት ይሄዳሉ ማለት ነው ደግሞ ወደኋላ ኋላ ዛፖሪዥያን አስረክበው ማለት ነው በሚቀጥሉት ሁለት ሳምንታት ነው ያሉት ኤክስፐርቱ ይሄንን ይሄንን ለማቆም የምትችለው ከሆነ ቦታ ተጠባባቂ ኃይሎች ካሏት እነሱን አምጥታ በመገድገድ አለበለዛ ደግሞ አዲስ ማማጥቃት ሰራሳ መሰንዘር የምትችልበት መንገድ ወይም የምትዋጋበት መንገድ ከሌለ በሚቀጥሉት ሁለት ሳምንታ ዛፖሪዣን ቶታሊ ልታጣ ትችላለች ጦር ግንባሩ አዛላይ ያለው ሊፍረከረክ ይችላል የሚት የሚሉት ኤክስፐርቱ ስለዚህ እንደዚሁ ደግሞ ኬርሶን ዋንኛ ሬሜያን በመሬት የምታያዝ ቁልፍ ግዛት ናት ኬርሶን እና ባለፈው የኬርሶን ዋና ከተማ ምስሙ ኬርሶን ነው ከዛ ለቃ እንደነበር ታቃለ ራሽያ ለቃ ከወንዙ ከድኒፐር ወንዝ ባሻገር ለመሄድ ተገዳ ነበር አሁን ከፍተኛ እዛ ማጥቃት እያደረገች እንደዚሁ ቦታዎችን እያስመነሰች ነው የምትገኘው እና ራሽያ በዚህ ድኒፕሮ ወንዝ ዴልታ ማለት ወንዙ በሚያልፍባቸው ቦታዎች ላይ ደሴቶች አሉ እነዛ አያሌ ደሴቶችን ይዛ ነበር በዛ በመጀመሪያ ላይ በነበራት ግስጋሴ አሁን በአብዛኛው ከነሱ ወታለች ነው እና እንደዚሁ ኬርሶንንም ራሽያ በመጠቀላይ ላይ እንደምትገኝ ነው የሚነግሮ እንደዚሁም የተለያዩ የጦር ግንባሩ ላይ ያለ ሁኔታ ይሄ ነው ስለዚህ ምንድን ነው ኩርስክንም ጨምሮ አሁን ቪላዲሚር ፑቲን አዲስ ማናቸው ማናቸው ፕሬዚደንት ዘለንስኪ አዲስ የካቢኔ ሹምሽር አድርገው ሹምሽሩ እንግዲህ ማባረርና መተካት ብቻ ሳይሆን ቦታ አለዋወጥም ነው ውጭ ጉዳይ ሚኒስትር የነበረውን ምናልባት ሌላ ቦታ ላይ እንደዚህ መቀያየጥ እንደገና እሱን አድርገው ኩርስክንና በዝርዝር ያልገለጿቸው ሌሎች የድል ነጥቦች የሚሏቸውን ይዘው ወደ አሜሪካ በተባበሩት መንግስታት ጠቅላላ ጉባኤ ላይ ለመገኘት በእግረ መንገድም በዋነኛነት ከፕሬዚደንት ጆ ባይደን ከዲሞክራቷ ፕሬዝደንታዊ እጩ ኮማላ ሃሪስ እና ከሪፐብሊካን ፕሬዚደንታዊ እጩ ዶናልድ ትራምፕ ጋር ለመወያጅ ይንቀሳቀሳሉ እንግዲህ ከኋላቸው አዲስ የተዋቀረ ካቢኔ አስቀምጠው ከጀረባዬ የኩርስክን ድል አድርገውና በእጃቸው ደግሞ ሌሎች የድል ነጥቦች የሚሏቸውን ይዘው ውይይት ከሶስቱ ጋር ለመነጋገር ነው እና ለምሳሌ አንዱ ሙሉ በሙሉ ባይሆንም አንዱ የቴት ቦታ ላይ የራሽያን ኢላማዎች መምታት እንደሚቻል ማለት ይሄ ዩክሬኖች አሁን መተማመን ላይ እየደረሱ ነው አሜሪካ ይሄ አታካም የሚባለውን ሚሳኤል በፈለጉበት ቦታ ራሽያ ውስጥ እስከደረሰላቸው ቦታ የፈለጉትን ወታደራዊ ኢላማ እንዲመቱበት እንደምትፈቅድ ይጠበቃል እንደዛ ነው ያለው ዘገባ እስካሁን ድረስ አግዳና አቅባ ነው የቆየችው እንደዚሁም ከዚህ ጋር ተያይዘው ስቶርም ቦታ ድረስ እንድትጠቀም ማለት ነው የራሽያን ግዛት ዘልቀው እንዲያጠቁ አይደለም ራሳቸውን እንዲከላከሉ ብለው ነበር አለ የሰጡት አሁን ግን ማጥቃት የመከላከል አካል ነው በሚል ይፈቅዱላታል ተብሎ ይጠበቃል እንደውም በጣም አልተበራራም እንጂ ራሽያ አሜሪካ ተጨማሪ የክሩዝ ሚሳይሎች ክሩዝ ሚሳይሎች ለዩክሬን እንደምትሰጥ ነው ችግሩ እንደነገርኩ ቢያንስ አራት አምስት ወር ይፈጃል እስኪገባ ዩክሬን አሁን ደግሞ ዩክሬን ያለችው የበልጎራት ነው ታሳስ ሲመጣ ኦረዲ አሁንም ቅዝቃዜ ላይነች የሀገሪቱ ባህሪ ስድስት ወር ቅዝቃዜ ውስጥ ነው ታሳስ ጀምሮ ግን እስከ መጋቢት ያለው ከዜሮ ዲግሪ በታች እስከ ሀያ ኔጌቲቭ ሀያ ድረስ የሚሄድበት ነው የቅዝቃዜው ደረጃ ስለዚህ የራሽያ የሚሳይልና የሰው አልባ ወገራ በዋነኛነት የኤሌክትሪክ አገልግሎት መስጫዎችን የሙቀት መስጫዎችን ለብቻው የጋዝ በአጠቃለት ይሄ ኤኒቲንግ እና ያንን ህዝብ የባለፈውን ዓመት አልፎታል ሌላ መከራና ፍዳ ውስጥ የሚከትል የሚል ምክንያቱም ኦሬዲ የአጠቃላይ የኤሌክትሪክ አገልግሎቷ የዩክሬን በቋፍ ላይ ነው ያለው በሽፍት ነው የሚባለው በቁጠባ በተለያየ መንገድ ነው እየተቋቋሙት ያሉት ያውም ከፍተኛ የሆነ የጀነሬተር እገዛ ሀይል ከሌላ ቦታ እየተሰጣቸው በዚህ ውስጥ ነው እና በየጊዜው የሚሳይሎቹ እና የሰዋልቦቹ ኢላማ ጄኔሬተሮች የኤሌክትሪክ ማመንጫ ጣቢያዎች ምሰሶች ምድ ነው ማሰራጫ እነሱን ነው የምትደበድበው እና ይሄ ደግሞ አሁን እየባሰና እየከፋ የሚመጣው ምክንያቱም ለዛ ለመከራ በዛ የመከራ ወቅት ላይ የትኛውም እንዳልኩ በችም እንግዲህ ና አውሮፓን የሚያቅሰውን የሚያውቀው ገብተዋል ሰዎች በብርድ ተቆራምደው መንገድ ላይ እንኳን ልትሞት ትችላለ የብርዱ መጠን ኔጌቲቭ ሀያ የሚለውን መገንዘብ አለብና በዛ ሰዓት ያለ ኤሌክትሪክ ያለ ማሞቂያ በጋዝ በጋዝ የጋዝ በጋዝ ነው ለምሳሌ የሚጠቀሙበት ማሞቂያ ኤሌክትሪክ አንድ ነገር የዚህ ሁሉ ነው የምትመታው ስለዚህ ይሄ ራሱ በከፍተኛ መከራ ውስጥ የሚጠብቁት ነገር ነው ይሄ እንዲል ሁሉ መቋቋም የሚያስችለው በገፍ የአየር መከላከያ ያስፈልገናል ነው አሁን እያቀረቡ ያሉት ዩክሬኖች በእርግጥም ትክክል ናቸው ስለዚህ ይሄን ሁሉ በመቶዎች የሚቆጠር በሁለት ሳምንት ውስጥ በመቶዎች የሚቆጠር ሚሳይሎች የሰው የሰዋልቦች ድብደባ ነው የሚቀጥለው ይህን ሁሉ ለመመከት ስተኩስ ነው በትኖረው እና የአየር መቃወሚያ ሲስተሞቹና እንደዚሁም ተተኳሾቹ ያስፈልጋቸዋል በብዛት እና ከዚህ አንጻርም ይሄ መልእክታቸው ነው እንግዲህ በማነው ዘለንስኪ ወደ ሰሞኑን ወደ አሜሪካ የሚሄዱበት ምክንያቴ ነው በነገራችን ላይ ፕሬዚደንት ማነው ፕሬዚደንት ቪላዲሚር ፑቲን ከሞንጎሊያ ተመልሰው አገራቸው ገብተዋል በሞንጎሊያ ቆይታቸው በአመት 50 ቢሊዮን ሜትር ኩብ የተፈጥሮ ጋዝ ማስተላለፍ የሚችል የቧንቧ ስራ ለ ከሳይቤሪያ ተነስቶ በመንጎሊያ አድርጎ ቻይና ማለት ነው በሱ ላይ ነው ውይይት አድርገው በሱ ላይ ነው የመጡት ይላል ራሽያም በሌላ በኩል ኩርስክ ላይ ኢሚዲየት የሆነ ማጥቃት ከፍታ ኩርስክን ነፃ ለማውጣት አለመቻሏን ብዙዎቹ የገመገሙት መጠርቀቋን ነው ራሽያም ቢሆን ዩክሬንን እየተዋጋች ራሷን ለመከላከል በዛው መጠን አንደኛ መከላከል ሁለተኛ የገባውን የዩክሬን ጦር በፍጥነትና ጠራርጎ ለማስወጣት የሚያስችል ኃይል ወዲያውን ማግኘት እንዳልቻለች ምክንያቱ ከ700 በላይ ጦር በዚህ በጦር ግንባሩ ላይ ዩክሬን ውስጥ ነው ያለው እና ይህም የሚያሳየው ራሽያን ብትሆን ነው የሚያሳየው። መጠርቀቋ ነው እና በዚህ በፕሮክሮቨስክ በኩል እያካሄደች ያለችው ዶንባስን የመቆጣጠር ሂደቷ ከባድ መከታ ቢገጥመው እና ቢከሽፉ ኖሮ መልሳ ኃይል ለመፍጠር እና የደረሰባትን አስከፊ ሁኔታ ለመቀየር የሚያስችል እንደ ልቧ ልታሰማራ የምትችለው ኃይል እንደሌላት ማሳያ ምነሱ ይገመገማሉ እንዲውም የላቲቪ መሪ ናቸው ምናሉ ራሽያ ከኔቶ ጋር ሊነጻጠር የሚችል ሀይልም አቅምም የላትም በወታደር ቁጥር በጦር መሳሪያ አይነት የላትም ስለዚህ ኔቶ ራሽያን ኦቨርዌልም ነው የሚያደርጋት በአንድ ሀፍታ እንግዲህ የላትቪያ ማለት ላቲቪያ ኢስቶኒያ እነዚህ ቦልቲክን የቦልቲክ ሀገሮች ናቸው እነዚህ ቀድሞ የራሽያ የሶቪየት ህብረት ሪፐብሊክ የነበሩ የራሽያ አዋሳኝ ግዛቶች ናቸው እና በከፍተኛ ንቀት ነው የተናገሩት እና ራሽያ አሁን በዚህ ሰዓት አልቋል ሀይሏ በቃ ማድረግ የምትችሉ ሀይሏ በቃ ይሄ ነው ገብተዋል ኩርስ ክብኳ ተይዞ ሀገሯ ራሷ በሰማኒ ዓመት ታሪክ ቢያንስ ቪላዲሚር ፑቲን በዚህ ሁኔታ እንኳ ቢሞቱ ሀውልታቸው ላይ ራሽያን የወረረ ተብሎ ሊጻፍላቸው ይችላል ቨር ነገ የልቀቁትም አይልቀቁትም በሰማኒ ዓመት ታሪክ ውስጥ ያልተደረገ ያልተደፈረ ነገር ነው ያደረጉት ስለዚህ ራሽያን ቢሆን የአቅሟ ጫፍ ላይ ደርሳለች ነው የሚሉት እና ጦርነቱ ከኔቱ ጋር ቢሆንና ኔቱ እንደኔቱ የሚንቀሳቀስ ያጥለቀልቃታል ልቃታል በማለት ነው የተናገሩት ይኸው ነው ሳ አለም እንግዲህ አሁን ሰዓታችን አስራ ሁለት ሰዓት ሀያ ጉዳይ ነው ድጋሚ እንደምንገናኝ ተስፋ አደርጋለሁ ለትንታኔ በጣም አመሰግናለው መልካም ምሽት ይሁንልህ መልካም ምሽት ምርትና አገልግሏቷን በአዋዜ ላይ ያስተዋውቁ ለጥራት እንታመናለን በስልክ ቁጥሮቻችን ይደውሉልን አዋዜ አለምነዋሲ ዜና ቤተ ኢስራግ ቤቶ ነው የትናንት ታሪኮ ለዛሬ ማንነቶ የመሠረት ድንጋይ ነው ትናንትን ባይሻገሩ ዛሬ ላይ ቆሙም ነበረ ውድ አድማጭ መልካቾቻችን እስቲ በቤተ ኢስራግ ጓዳ ተገናኝት እንወያይ ትናንት የተናደዱበትን መፈጠረውን የጠሉበትን ቀን እናስበው ተስፋ ባለመቁረጦ ባደረጉት ተጋድሎና በእግዚአብሔር ቸርነት ያንን ክፉ ጊዜ አልፈው ዛሬ ላይ ሰዎች ሊማሩበት ይችላለሁ ብለያመኑበት ታሪክ ካለ ወደ ኢሳ ጓዳ ብቅ ብለው እንወያይበት ትናንትን በዛሬ መነጽር እንይበት ቤተ ኢሳቅ ሊያወያዩን የወደዱት የሚያስደስት የሚያሳዘን ገጠመን ካለ ይምጡ እንወያይበታለን